የተለያዩ ዓለም አቀፍና አገር አቀፍ ሁነቶችን የምታስተናግደው ባህር ዳር ከተማ በያዝነው የ2015 ዓመተ ምህረት የጣና ፎረምና ህዝባዊ ባህላቶችን አሳልፋለች። ከተማዋ የተለያዩ መዝናኛዎችና ምቹ የአየር ንብረት የሚገኝባት ከመሆኑ በተጨማሪ አንጻራዊ ሰላም የሰፈነባት እንግዳ ተቀባይ ማህበረሰብ የሚገኝባት መሆኑ ተመራጭ አድርጋታል። በዚህም መሰረት የኢትዮጵያ ስፖርት ፌዴሬሽን በከተማዋ አስተማማኝ ሰላም እንዲሁም ባላት ምቹ ስቴዲየም አማካኝነት የፕሪሚየር ሊግ ጨዋታዎችን ለማካሄድ ባህር ዳርን ምርጫው አድርጓል። ከመስከረም 22/2015 ዓመተ ምህረት ጀምሮ ለተከታታይ 5 ሳምንታት የቆየው የኢትዮጵያ ፕሪሚየር ሊግ ጨዋታ በባህር ዳር ዓለም አቀፍ ስቴዲየም ሲደረግ ቆይቷል። ጨዋታውን ለማድረግ ከተለያዩ ክልሎች ተነስተው ወደ ባህር ዳር ከተማ ጉዟቸውን ያደረጉት የስፖርቱ ቤተሰቦች ከወቅታዊ የክልልም ሆነ የአገር ሰላም አለመረጋጋት ምክንያት የጸጥታ ችግር ይገጥመናል በማለት በውስጣቸው ስጋት የነበረባቸው ቢሆንም ወደ ሰላማዊቷ ባህር ዳር ከተማ ከገቡ ጀምሮ ጨዋታውን እስከሚያጠናቀቁበት ጊዜ ድረስ ምንም አይነት የጸጥታ ችግር ሳይገጥማቸው ሰላማዊ በሆነ መልኩ አቀባበል እንደተደረገላቸው ይናገራሉ። ማየት ማመን ነው ብዬ ነው የሚጀምረው። ስንነሳ ወደዚህ ጉዞ ስናስብ በርካታ የተለያዩ ወሬዎች ነበሩ። በተለይ የጸጥታ ችግር ሊያጋጥም እንደሚችል፣ ውድድሩ ሊካሄድ አስቸጋሪ ሁኔታ ሊያጋጥም እንደሚችል ይነሳ ነበረ። ይህንንም ሀሳብ ከሚያቀርቡትም እኛም ቀደም ብለን በ2014 እዚህ አሳልፈን ስለነበረ እኛ እያየን ያለ ነው እና ውስጥ ሆነን የምንመለከተው እና ውጭ የሚወራው ምን ያህል ልዩነት እንደነበረ እንገነዘብ ነበረ። ቀርበ ሲታይ የበለጠውን ደግሞ ለሌላው ማስተማር የሚያስችል ሁኔታ ከዚህ አግኝተናል ብለን ነው የምናስበው። እኛ ስንመጣ ፍጹም ሰላማዊ አካባቢ እንደነበረ ባህር ዳር ስንመጣ ፍጹም ሰላም፣ ስፖርታዊ ጨዋነት፣ ማህበረሰቡ ኳስ ምንነት የገባው ፍቅር ወዳድ፣ ሰላም ወዳድ የባህር ዳር ራሱ ህብረተሰቡ እንደ አንድ አምባሳደር ነው። ሶሻል ሚዲያ ላይ የሚሰሩት ፕሮሞት በጣም በሚገርም ሁኔታ ባህር ዳር የሚሰራ ነው፣ ደግሞ የሚገልጻቸው ነው። የውሸትን ፕሮፓጋንዳ አይደለም ሶሻል ሚዲያ ላይ የሚሰሩት፣ በትክክል የሚሆነውን ነገር ነው እዚህ መተን የምናየው ነው። ከ2007 ጀምሮ ባህር ዳርን ከቅዱስ ጊዮርጊስ ክለብ ጋር በተደጋጋሚ መተንበታል። በሻምፒዮንስ ሊግም ከነዋሪውም ጋር ከጸጥታ አካላትም ጋር በአንዳንድ ቦታዎች በምንንቀሳቀስበት ቦታዎች ላይ እናገኛቸዋለን። ግን በሚገርም ሁኔታ ትሪት አድርገውን ያለንበት ቦታ ላይ የሆነ ነገር እንኳን አለመግባባት በነገሮች ሲመጣ በሰላም ፈተው ሁላችንም ወደ የመጣንበት ወደ ቦታችን እንድንመለስ ነው የሚያደርጉንና ምንም ነገርም የተፈጠረም ነገር የለም። ግን የምንፈልገውን ነገር ስንጠይቃቸው ቦታ ባለማወቅ ይሆናል፣ ስንተባበራቸው ባጃጅ ብንፈልግ በፍጹም ቀናነት በፍጹም ኢትዮጵያዊነት ከልባቸው ነው። የጸጥታ ዘርፉንም ከልብ አመሰግናለሁ። ተያየ ነው እና የሰማነው ነገር የሚለያይ ነው። ምንም አይነት የተለያዩ እንቅስቃሴዎችን አድርገናል። የተለየ ኩሽታ እንኳን ያየሁበት ሁኔታ የለም። ሰላማዊ ነው፣ ፍጹም ሰላማዊ ነው። ትሬኒንጎችን በምንሰራባቸው የተለያዩ እንቅስቃሴዎች በምንሄድባቸው ፍጹም ሰላማዊ ነው የነበረው። እንደዚሁም ደግሞ ያረፍንበትም ሆቴል አካባቢ ያለው ሁኔታ ፍጹም ሰላማዊ፣ ቤተሰብ ያለው ግንኙነት አሁን ብቻ አይደለም ባለፈው ዓመት መተን ባህር ዳር ላይ የቱሪስት ከተማ መተህ የምትዝናናበት ሌላም ጊዜ ደጋግመህ መተህ የምታሳልፍበት እንደሆነ ነው ያየ ነው የሚሰማውና እዚህ ግን ያለው አቀራረብ ጨዋታዎችን በምናደርግበት ጊዜ ያለው ሰላም ሁኔታ እጅግ ከፍተኛ ነው። በዚህ አጋጣሚ የጸጥታ ኃይሉንም ህዝቡንም ማመስገን እንፈልጋለን። የእግር ኳስ ጨዋታው በሰላም እንዲጠናቀቅና እንግዶች ላይ የጸጥታ ችግር እንዳይደርስባቸው ፖሊስ አስፈላጊውን ጥበቃ በማድረግ ከአጋር የጸጥታ ኃይሎች ጋር በመቀናጀት ሰላምን የመጠበቅና የቅድመ ወንጀል መከላከል ስራዎችን ሲሰራ ቆይቷል። ኢትዮጵያ ፕሪሚየር ሊግ እግር ኳስ እዚህ በፊት ወደ 2 ወር ከምናምን የሚሆን ጨዋታው ተካሂደዋል። ያም ሲደረግ ከዛ ልምድ ተነስተን ቀጣይ ማድረግ አለብን የሚሉትን ከእግር ኳስ ፌዴሬሽኑ ጋር የጋራ ውይይቶች ነበሩ፣ የቅድመ ስራዎች ማለት ነው። በመቀጠልም ደግሞ እነሱ ሲመጡም ያው የሚያርፍባቸውን ሆቴሎች የማመቻቸት እና እነሱም ከሆቴሎች ጋር ውይይት ተደርጓል። የሆቴል ሪሴፕሽኖች ጋር፣ ባለቤቶች ጋር፣ መስተንግዶ የሚሰሩት ጋር ውይይት የተደረገበት ሁኔታ ነው ያለው። ወደዚህ ሲመጡ ከመጀመሪያ ከመጡ ጀምሮ በሆቴል የሚያድሩበት ሆቴል አካባቢ የጸጥታ ኃይሉን በመመደብ በየአካባቢ ያለው ከሚሊሻ እና ከፖሊስ ጋር ተቀናጅተን በመስራት ጥሩ የተሻለ ሆኗል። የእነሱ መስተንግዶ የሚሆን ማንኛውንም ነገር እንዲያገኙ
በሚያደርጉበት ወጥተው በሚገቡበት ተዝናንተው በሚገቡበት ትሬኒንግም በሚያደርጉበት በሚመጡ ሰዓት መስመሩን በየቦታው ያለውን የጸጥታው ኃይል አደጋ እንዳይደርስባቸው ሌላ ችግር እንዳይገጥማቸው በማድረግ የተሻለ ስራ ነው እየሰራን ያለን። ባለው በወራሪው ጉዳይ አገራችን ላይ ሰርጎ ገብ ይገባል በማክላችን ላይ ወደ 3 ኬላ አለን ወደ አዲስ መውጫ 7 አመት ኬላ በዚህኛው በመሸንቲ ኬላ ሁለተኛው በጎንደር መውጫ ኬላ አለን 3 ኬላ ከዚህ ከ3ቱ ኬላ ውስጥ የኛ 2 ኬላ አለን ስለዚህ ከኬላ ጀምረን ሰርጎ ገቦችን በማጥራትና ኬላ ላይ ፍተሻ በማካሄድ የሚመጣውን ሰላማዊ ሰውና ሌላ ሰርጎ ገብ በመለየት የነበረን ሚና ቀላል እንባል ሚና አይደለም ጥሩ ስራ ሰርተናል ይህም የሆነው ፕሪሚየር ሊጉም ያለንከን ተጠናቀቀ ያደረገው ከተማችንም ሰላም የሆነው ክልላችንም ደና የሆነው ይሄ ፍተሻ ስራ በመስራቱ የፓትሮል ስራ ደከመ ስለች ሳይል 24 ሰዓት የሚሰራው 24 ሰዓት በመስራታችን ሁሉም ሰው ደከመ ስለች ሳይል ነው የሰራ ነው ከብዙ ቦታ ላይ ነው የሰው ኃይላችን የተበተነው ግን ዋናው ለኛ ትልቁ ግባታችን ሰላም መሆኑ ስለሆነ በሰላም እስካሁን የተጠናቀቀ ነው ያለው ነገር ለመናገር ነው የሚፈልገው። ስፖርት ዓለምን አንድ ያደረገ ፍልስፍና ነው የሚሉት የአርባ ምንጭ ከነማ ስፖርት ክለብ ቡድን መሪ መንግስቱ ደምሴ የሃይማኖት የጾታ የእድሜና የብሔር ልዩነት የማይንጸባረቅበት ልዩነትን ፈቶ አንድነትን የሚያስተሳስር መሆኑን በባህር ዳር ከተማ ቆይታችን አይተናል ይላሉ። ይህን ሐሳባቸውንም ሌሎች የስፖርቱ ቤተሰቦች ይጋሩታል። ስፖርት ዓለምን ድንበር አርማ ያደረገ ፍልስፍና ነው በራሱ በፍልስፍና ደረጃ ሲወሰድ ይህንን ነገር ወንድማማችን ነትን የምታጠናክርበት የሃይማኖት ልዩነት የጾታ ልዩነት የእድሜ ልዩነት የብሔር ልዩነት የማይንጸባረቅበት እንደሆነ እዚህ ነው በትክክል ማየት ቻልኩት ብዬ ነው አስበው። ልዩነቶችን ሁሉ ፈቶ የሚያስተሳስር ሰው የሰው ልጆች አንድነትን በፍጹም የሚያጠናክር እንደሆነ ከባህር ዳር ከደጋፊው ጭምር ነው የምንወስደው። በጣም ፍጹም ሰላም፣ ፍጹም ደስታ፣ ህዝቦቿ እንግዳ ተቀባይ ከልብ በከልብ የምትወደድ ከተማ ነች እና የጣናው አፈርቅን ማህበረሰቡን ከልብ ህብረተሰቡን ከልብ ላመሰግን ልትኮሩ ይገባችኋል በባህር ዳር ልል እንፈልጋለሁ። በክልሉ የተሻለ የጸጥታ አጠባበቅ እንዳለ የተናገሩት የስፖርቱ ቤተሰቦች ባረፉበት ሆቴልም ሆነ በስፖርት ማዘወተሪያ ስፍራዎች የባህር ዳር ከተማ ማህበረሰብም ሆነ የጸጥታ አካላት ጥሩ አቀባበል እንዳደረጉላቸው ይናገራሉ። ባህር ዳር ከተማ ሁሌም ስንመጣ የዛሬ ዓመትም ውድድሩ ላይ የዛሬ 2 ዓመት መጥተናል። ሁሌም አቀባበላቸው በጣም እንግዳ ተቀባይ ማህበረሰብ ህዝብ ነው ያለውና በጣም ደስ በሚል ሁኔታ እየጨፈሩ አበባ እየሰጡ ነው የተቀበሉና በዚህ አጋጣሚ አቀባበል ያደረጉልንም ሆነ የባህር ዳር ህዝብን በጣም አመስገን እፈልጋለሁ። ጨዋታዎች ላይ እንሄዳለን፣ እንደዚሁም ሻይ ቡና ለማለት እንወጣለን። እዚህም ያረፍንበት ሆቴል አካባቢ ያለው መስተንግዶ ደስ የሚል ነው። ምንም እንደ ሌላ ከሌላ ክልል እንደመጣን ሳይሆን የራሳችን እንደሆነ በደንብ አስተናግደው እንደ ቤተሰብ ነው እዚህ ስንኖር እውነትን ልክ እንደ ራሳችን ቤተሰብ ነው አድርገው አፕሮች ያደረጉ። እንደዚሁም እዚሁ ባለንበት አካባቢም የራሳችን ሰፈር እስከሚመስለን ድረስ ነው ከሰዎች ጋር ህብረት የምናደርገው። አጠቃላይ የነበረው ከማህበረሰቡ ጋር ግንኙነት ጥሩ ነው። ሜዳ ላይም ወጥተን ባለፉትም ጊዜያት ስንደገፍ የነበረበት ሁኔታ ነው ያለው። እዚህ በክልሉ ባሳለፍንበት ጊዜ ደስተኛ ነው፣ ጥሩ ጊዜ ነው ያሳለፍነው እና ማመስገን እንፈልጋለን ለነበረን ላሳዩን መልካም ትብብር፣ ድጋፍ፣ መልካም አፕሮች በዚህ አጋጣሚ በጣም ማመስገን እንፈልጋለን። የከተማ ፓትሮል አለ ምታያቸው በየቦታው ተመድቦ ነው ያለው። ከፖሊስ ከሚሊሻ ጋር ተቀናጅተን ነው የምንሰራ። የመኪና ፓትሮል እንሰራለን። ከዛ ውጭ ጊዜ እንትን የሆኑ ፍተሻዎች፣ ድንገተኛ የሆኑ ፍተሻዎች በመፈተሽ የከተማ ውስጥ ያለው ለከተማው አደጋ ይሆናሉ የምንላቸው ነገሮች ሁሉ ሰዓት እየለየነ እየፈተሽ ከተማው ሰላም እንዲሆን እያደረግን ያለንበት ሁኔታ ነው ያለው። ያው የክልሉ ፖሊስ ኮሚሽን እንደ ቡድን መሪነቴ መጀመሪያ ላይ ማንኛውም ችግር ካለ ነገሩን በተባለው መሰረት በጠራናቸው ጊዜ ሁሌም ይመጣሉ፣ ሁሌም ችግር አለ ብለው ይጠይቁናል። በጣም አሪፍ እንክብካቤ ነው የሚያደርግልን። ምንም ችግር ሳይፈጠር እንኳን መተው ይጎበኙናል። ዝም ብሎ ሆቴላችንን ምንጭ የተፈጠረ ችግር አለ ወይ
بلو يطيقونا لنا بتعم تلك انكب كابي يا درغونا تلك كتتلنا يالو بزي اغاتامي بتعم ما مسكن فلقال كلبن بوليس نا بوزو نغر ودا ميدا سنيدم ترافيك بوليس تعجبن نو منيدو بوزو نغرو بتا بتعم دسي لالنا هي يقتلنا معناتن فلقونا مي برتاتا نغر تطا طبابقو لا طبق يونه يا ሰላማይ አካባቢ እንደሆነ የሚያረጋግጡ የሚያሳዩ ነገሮች አሉ። አንዳንድ ጊዜ ረፍት ምንም ሰዓት ረጅም ርቀት እንሄዳለን። ተዘዋውረን አካባቢው እናያለን። አካባቢው የቱሪዝም መስህቦች ያሉበትም አካባቢ መሆኑ አካባቢውን እኛም ዞረን እንጎበኛለን። ምንም አይነት ሌላ ሰላማይ ሌሎች አካባቢዎች ሰላማይ አካባቢዎች ናቸው የሚባለው አካባቢ የምናየውና እዚህ ያለው ተመሳሳይ ነው። ምንም አይነት ለውጥ አላየንም። በኛ ቆይታ ያየነው ነገር የለም። በይዘን የመጣነው ወደ 40 ሚደርስ የቡድን አባላት ናቸው። አንድም ኮሽታ አንድም የሆነ ነገር የደረሰብን የለም። እስካሁን ድረስ ቆይታችን ሜዳም ስንሄድም ያው መተው በሰዓታችን ጠብቆ በትራፊክ ፖሊስ ታጅበን ነው የምንሄደው። እዛም ከሄድን በኋላ ሜዳ አካባቢ ጸጥታውም በጣም እየተጠበቀ ነው። እንግዳ አቀባበል እውነት ከመነግር በጣም ብዙ ክልል በጎርጊስ ያዘርኩበት ክልል የለም። እንደ ባህር ዳር ከነማ ትልቅ እንግዳ ተቀበይና ለህዝብ ያላቸው አመለካከት እጅግ ወደር የለውም። እኔ በህዝቡ እግዚአብሔር አሁንም አብስቶ ከዚህ በላይ ይባርካቸው። ሁሉ ጊዜ ይሄን እንግዳ አቀባበላቸውን እግዚአብሔር ጨምሮ ከዚህ በላይ ለህዝብ ፍቅርም እንደሚጥም አገራቸውንም እግዚአብሔር ደግሞ ከተማቸውንም አሁንም የሰላም ከተማናት ሰላማቸውን ደግሞ ያብዛልን ነው የምንለው። እኛ ባህር ዳር ለመምጣት በጣም ነው የምንናፍቀው ከኳሱም እጪ። ለምን በገባህበት ቤት በወጣህበት ቤት የባህር ዳር ከተማ ህዝብ የሚቀበል አቀባበል ወደር የለም። ስለእውነት ነው መናገረው። የከተማው ማህበረሰብ ከጸጥታ ኃይሎች ጋር በመቀናጀት ሲሰራ መቆየቱን የገለጹት በባህር ዳር ከተማ አድማ መከላከል ፖሊስ የሻለቃ የሰው ኃይል አስተዳደር ኃላፊ ኢንስፔክተር ተገኘ ዘውዱ ወደፊት ለሚፈጠሩ ስራዎች ካሁኑ በተሻለ ሁኔታ ለመስራት ዝግጁ መሆናቸውን ተናግረዋል። ኢንስፔክተሩ አያይዘውም ፕሪሚየር ሊጉ በሰላም መጠናቀቁን ሁሉም ክለቦች ምስክር መሆናቸውን ገልጸው ማንኛውም ክልል ጨዋታውን በሚያስተናግድበት ጊዜ ሰላማዊና ኢትዮጵያዊነት ስሜትን የተላበሰ መሆን አለበት ሲሉ ገልጸዋል። ባህር ዳር ከተማ ደህንነቷ የተረጋገጠ ያለምን ህዝብ የምትስብ የተሻለች የቱሪስት መዳረሻ ከተማ ለማድረግ በየደረጃው ካሉ የጸጥታ ኃይሎች ጎን በመቆም ህብረተሰቡ የበኩሉን ድርሻ እንዲወጣ የጠቆሙት ደግሞ የባህር ዳር ፖሊስ መምሪያ የወንጀል መከላከል ተወካይ ኃላፊ ምክትል ኮማንደር ሙልጌታ አየው ናቸው። ሴኩሪቲ እንዳል ወጣቶች አሉ። እነዚህ ወጣቶች በጣም ነው የሚያገዙት። በጣም እየሰሩ ነው ያሉ። በከተማው ላይ በነበረው በጥቆማ ማህበረሰቡ የሆነ ነገር የተለየ ነገር ካዩ በመጠቆም በመያዝ ጭምር ጥሩቅ ንጅት ነበረ። ሌላ የጸጥታ አካል አለ፣ ፌደራልም አለ፣ መከላከያ አለ፣ ሌላውም አካል የህዝባዊ ፖሊስም አለ። ሁሉም አካል በጋራ ተረባርቦ ከተማውን ሰላም ለማድረግ የሰራው ስራ ጥሩ ነው። ለቀጣይም በዚህ መንገድ ነው የሚሰራው። አሁንም የነበረው አሰራር ጥሩ ነው እና ቅንጅቱ ጥሩ ነው። ከተማችን በርካታ የሆነ የቱሪስት መዳረሻ ከተማ ናት። ከተማዋ ለመዝናናት ሆነ ለማንኛውም ለኢኮኖሚ ኢንቨስት ማድረግም ምቹ የሆነች ከተማ ስለሆነች ይችን ከተማ የበለጠ ኢኮኖሚ እድገቷና ማህበራዊ ሁኔታ እንዲተጠናከር እንዲሆንና እንግዶችም መጣው ለመዝናናት የሚወዷት ከተማ ለማድረግ ከዚህ ፍት የምናደርገውን ትብብር ማህበረሰቡ ሆና ወጣቱ የሚያያቸውን ችግሮች ለፖሊስ ወይም ለጸጥታ ኃይል ጥቆማ የመስጠት የማገዝ ወንጀኛ ፈጽሞ ሲገኝ የመያዝ እና በማንኛውም የጸጥታ ስራ ላይ ተባባሪ ሆኖ እንዲቀጥል ነው ማሳሰብ የምፈልግ። ወደፊት ለሚፈጠሩ ስራዎች ከዚህ በተለየ መንገድ ነው ለመስራት አሰባቸው። ከዚህ በተለየ መንገድ አጠናክረና ማህበረሰቡንም ወደኛ ሙሉ በሙሉ አስገብተን ወጣቱንም ከኛ ጋር አቀናጅተን ለመስራት ነው እኛ ፍላጎታችን። ስለዚህ የስካሁኑ ሰላም መሆን ሳያኮራራን ለቀጣይ ሁሉንም ማህበረሰብ አንድ ሆነን ስራችን እንሰራለን የሚለውን ነገር ነው መጨመር ፈልገው። ፕሪሚየር ሊጉ በሰላም መንገድ መጠናቀቁን እኛ ሳንሆን እነሱ መሰክራሉ። እዚህ ስቴዲየም መጥተው እያንዳንዱ ነገር በቃ አፕሪሼት አድርጎ እንሸኛቸው በሰላም መንገድ ማግባባት ነው የሚሸኛቸውና ጥሩ ነው። ቀጣይም የትኛውም ክልል ማሰብ ያለብን ምንድን ነው ኢትዮጵያ የሚለው ማሰብ ያለብን የትኛውም ክልል ይሄድ የትኛውም ጨዋች የትኛውም ደጋፊ ይሄድ አንዱ መሆን ያለበት የሚለው ነገር ነው መጨመር ፈልገው። ጨዋታው በሰላም እንዲጠናቀቅ የጸጥታ ኃይላችንና የከተማው ማህበረሰብ የሰራው ስራ የሚደነቅ መሆኑን እየገለጸ
በተመሳሳይ የስፖርቱ ቤተሰቦች ለሌሎች ክልሎች ያስተላለፉትን መልእክት ወደ እናንተ በማድረስ ዝግጅታችንን ቋጫለን። ሰላም። ከባህር ዳር ብዙ ተማር ብዙ አምናም ጀምረን ዘንድሮን በነበረው ነገር በተለይ ለሌሎች ክለባት ትልቅ የሆነ አቅም የሚሆን ስፖርታዊ ጨዋነት ማለት ምን ማለት እንደሆነ የተማርንበት አካባቢ ነው ብዬ ነው የሚወስደው። ደጋፊው ወደ ሜዳ ሲመጣ ሁሉንም ይደግፋል። ስፖርት ያው በባህሪው ወዳጅነት ነው፣ ወንድማማችነት ነው፣ አብሮነት ነው፣ ፍቅር ነው። እና ይህንን እዚህ አካባቢ በደንብ ነው ያየ ነው። ይሄ ይጎልብት ይበርታ፣ ለሌሎችም በአራያነት ሊጠቀስ ሊወሰድ የሚችል ነገር ነው የሚል እሳቤ ነው ያለን። እና ብዙ ነገር ነው የተማርነው። ህዝብን መካከልም ስንዞር አክብሮቱ፣ ጨዋነቱ፣ እንግዳ ተቀባይነቱ በየቦታ ላይ ቢሆንበት ሻይ ቡና በምንልበት ቦታ ላይ ቤተ እምነት አካባቢ የምንልበት ቦታ ላይ ሁሉም አብሮ ልክ ነዋሪ ሆነን እንዳለን አድርጎ ነው በአላንነት ሳይሰማን ከአካባቢያችን ርቀን መተናን የምንም ስሜት ሳይሰማን በትልቅ አክብሮትና ኢትዮጵያዊ ጨዋነት ያስተናገደን ህዝብ ነው እና እና ለህዝባችን ትልቅ አክብሮት አለ። ቀጣይ ተረኛ እንግዲህ ፕሪሚየር ሊግ አዘጋጅ ድሬዳዋ ከተማ ናት። እንግዲህ ድሬዳዋ ከተማ ዲኤስቲቪ የሚያስተላልፈዋል። የድሬዳዋ ከተማ ተጫዋቾችም አመራሮችም ደጋፊዎችም ይኖራሉ እዚህ ከተማ ውስጥ። ከዛ አዳማ፣ አዋሳ እያለ አዲስ አበባ ነው መዝጊያውና ቀጣይ የምታዘጋጁ እንትሮች ከባህር ዳር ትምህርት ወስዳችሁ በፍጹም ሰላም በፍጹም እንግዳ አክባሪነት ከልብ እንዲያስተናግዱ እላለሁ። ባህር ዳር ስለነበረን ቆይታ ነዋሪዎቿን፣ ጸጥታ ዘርፏን ሁሉንም ከልብ አመሰግናለሁ።